አየር መንገዳችን አዲስ የሚያስገባቸው አራቱ የዓለማችን ግዙፍ አውሮፕላኖች በዛሬ ዝግጅታችን በሄራዊ ኩራት የሆነው አየር መንገዳችን አዲስ የሚያስገባቸው የዓለማችን ግዙፍ ቢሊየን ብሮችን የሚያወጡ አራት አስደማሚ አውሮፕላኖችን የምናስቃኛችሁ ይሆናል። በቆይታችንም እኚህ የሀገራችንን የአቪዬሽን ኢንዱስትሪ የሚደግፉ አዲስ ዘመናዊ በርካታ ቴክኖሎጂዎች የተሟላላቸው ግዙፍ አውሮፕላኖች ምን እንደሚባሉና የማን ምርት እንደሆኑ ምን ያህል ተሳፋሪ ችን እንደሚይዙ አውሮፕላኖቹን መለየት እንደሚያደርጋቸው ፍጥነታቸውን ጨምሮ ስለነዚህ አስደናቂ አውሮፕላኖች ተጨማሪ አስገራሚ የማይታመኑ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ያል በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን ሰብስክራይብ ቪዲዮንም ላይክ በማድረግ ቤተሰቡን ይቀላቀሉ። ያል ወደ አጓጉና አስደሳች መረጃው እናሳልፋችሁ። ኤምር ፕሮፐርቲስ በመሃል ፒያሳ ሊሴት ትምርት ቤት አጠገብ ለኑሮ አመቺ ቦነስ ፍራ ላይ ዘመናዊ የመኖሪያ አፓርትመንትን ለሽያጭ አቅርቧል። በ10% ቅድመ ክፍያ ብቻ የቤት ባለቤት ይሆኑ። ከስቱዲዮ 483000 ብር ቅድመ ክፍያ እስከ ባለ 3 መኝታ ቤቶች በተለያየ ካሬ አማራጮች ያዘ ሲሆን በኢትዮጵያ ብር ተዋውለው ያለምንም ተጨማሪ ክፍያ ዛሬ ላይ ኢንቨስት ያደርጉ፣ ነገውን ከቁጭት ይታደጉ። በተጨማሪም እዚሁ ፒያሳ ላይ አደዋ 00 አራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ከ900000 ብር ቅድመ ክፍያ ጀምሮ ለንግድ ሱቆች እንዲሁም ደግሞ ለቢሮዎች የሚሆኑ ህንጻዎች ያጭ ላይ ናቸው። ለበለጠ መረጃ በ0908799980 ወይም ደግሞ በ0988441164 ላይ ይደውሉልን። በዋትስአፕም ያገኙናል። ቴምር ፕሮፐርቲስ። ስመገናናው የኢትዮጵያ አየር መንገድ የሀገራችንን አቪዬሽን ዘርፍ እድገት ከፍ ለማድረግ በርካታ ትላልቅ ስራዎችን በመስራት ላይ ይገኛል። አየር መንገዳችን መደበኛ የአየር ትራንስፖርት አገልግሎቱ ለደንበኞቹ ደህንነት ቅድሚያ በመስጠት እየሰራ ሲሆን በሚሰራቸው ስራዎችም የበርካታ ስኬት ባለቤት የሆነ አንጋፋ ተቋም መሆኑን የሚታወቅ ነው። በዚህም ይህ ብሔራዊ ሰንደቅ ዓላማን አንግቦ የሚንቀሳቀሰውና ከኢትዮጵያ አልፎ የአፍሪካ ኩራት መሆን የቻለው አየር መንገዱ በአህጉሪቱና ከዚያም በላይ የጨመረ ያለውን የአየር ጉዞ ፍላጎት ለማሟላት የበረራ የኔትወርክና የተለያዩ አገልግሎቶችን በማስፋፋት የኢትዮጵያ አየር መንገድ ግዙፍ ከሆኑና ኢትዮጵያን ከሚያስጠሩ ድርጅቶች መካከል ግንባር ቀደም ነው። አየር መንገዱ በተለይ ደግሞ ከቅርብ በጊዜ ጀምሮ የደንበኞቹን ፍላጎት ለማሻሻል በርካታ ስራዎችን ያከናወነ ሲሆን የጥገናና ምህንድስና ማዕከል ከመንገደኛ ወደ ጭነት አገልግሎት ሰጪነት የተቀየሩ ሁለት አውሮፕላኖች የካርጎ ስራ መጀመራቸውም የሚታወስ ነው። በመሆኑም ታዲያ በዛሬው ዝግጅታችን ይህ የሀገራችን ኩራት የሆነው አየር መንገዳችን አዲስ አራት በቅርቡ የሚያስገባቸው የዓለማችን ግዙፍ አውሮፕላኖችን ወደ እናንተ የምናደርስ ይሆናል። በድጋሚም አብራችሁን ቆዩ። የኢትዮጵያ አየር መንገድ በአፍሪካ አህጉር የመጀመሪያውንና ከ350 እስከ 410 መንገደኞችን ማሳፈር የሚችለውን ግዙፍ ኤርባስ አውሮፕላን በጥቅምት ወር እንደሚረከብ ገልጿል። አየር መንገዱ ከአውሮፓ አውሮፕላን አምራች ድርጅት ኤርባስ ያዘዘውን A350-1000 በመባል የሚታወቀውን ግዙፍ አውሮፕላን ርክክብ ሊያደርግ መሆኑን ከሰሞኑ ይፋ ያደረገም ሲሆን የኢትዮጵያ አየር መንገድ ከኤርባስ እንደ አውሮፓውያን አቆጣጠር እስከ 2022 ድረስ የA350 ቤተሰብ በመባል ከሚታወቁት ሁለት የአውሮፕላን አይነቶች ማለትም A350-900 እና A350-1022 አውሮፕላኖችን ለመረከብ የግዢ ትዕዛዝ ፈጽሞ የነበረም ሲሆን የመጀመሪያውን በተረከበበት ወቅትም ከአፍሪካ ብቸኛው የአውሮፕላኑ ባለቤት እንደነበረም ተነግሯል።
በወቅቱም ከ22 አውሮፕላኖች መካከል እስከ ሐምሌ ወር 2022 ድረስ ኤርባስ 16 ያህሉን ማቅረቡን አየር መንገዱ በወቅቱ ማሳወቁም የሚታወስ ነው። በመሆኑም አሁን ላይ አየር መንገዱ አዲስ የሚያስገባው ግዙፍ አውሮፕላን አይነት ያዘዘው ብዛት 4 መሆኑም ተረጋግጧል። የአየር መንገዱ የግማሽ አመት የሥራ አፈጻጸምን በተመለከተ ሁኔታ በዓለም አቀፍ ደረጃ ዕውቅ ከሆኑት የቦይንግ እና የኤርባስ ኩባንያዎች ጋር በቀጣዮቹ 5 አመታት 124 አውሮፕላኖችን ለመረከብ የሚያስችለውን ስምምነቶች መፈጸሙን የኢትዮጵያ አየር መንገድ ሥራ አስፈጻሚዎች አስታውቀዋል። የኢትዮጵያ አየር መንገድ ከኤርባስ ኩባንያ ካዛቸው 4 እጅግ ዘመናዊ A350-1000 አውሮፕላኖች ውስጥ አንዱ ማምረቻው ቶሉዝ ፈረንሳይ ውስጥ የታ የሲዮን አየር መንገዱ በቅርቡ እንደሚረከብም ይጠበቃል። የዚህ ዘመናዊ አውሮፕላን ያንዱ ዋጋ 366.5 ሚሊዮን ዶላር ሲሆን የአራቱ አውሮፕላን ዋጋ 1.5 ቢሊዮን ዶላር መሆኑም ተነግሯል። ይህ የዓለማችን እጅግ ዘመናዊና ቅንጡ አውሮፕላን በአንድ ጊዜ በተለያዩ አቅጣጫዎች ከ350 እስከ 410 ሰዎችን መጫን ይችላል። በተጨማሪም ይህን አውሮፕላን ለየት የሚያደርገው ነዳጅ ቆጣቢ ሞተር የተገጠመለት ሲሆን አውሮፕላኑ በአንድ ጊዜ ከ16000 ኪሎ ሜትር በላይ መብረር ይችላል። ይህ በአህጉራችን በአይነቱ የመጀመሪያ የሆነው የኢትዮጵያ አየር መንገድ በቅርቡ በጥቅምት ወር የሚረከበው ኤርባስ A350-1000 አውሮፕላን በነዳጅ ቆጣቢነቱና በዘመናዊ መገልገያዎቹ እጅግ የተለየ ነው። እንደሚታወቀው የኢትዮጵያ ባንዲራ ተሸካሚ የሆነው የኢትዮጵያ አየር መንገድ በአፍሪካ አቪዬሽን ግንባር ቀደም ሆኖ ቆይቷል። በፈርቀዳጅነቱም አየር መንገዱ ይህን ኤርባስ A350 ተጠቃሚ መሆኑ በአህጉሪቱ የመጀመሪያ አየር መንገድ የሚያደርገው ሲሆን ይህም ለተሳፋሪዎች ምቾትና የአሰራር ቅልጥፍናን ለአየር መንገዱ የሚያጎናጽፍ ነው። ይህ ዘመናዊ አውሮፕላን አየር መንገዳችንን ከዓለም አቀፍ አየር መንገድ ጋራ ለማወዳደር የሚያግዘው ከመሆኑም በላይ ለአየር መንገዳችን ስምና መልካም ስምና ያለው ተቀሜታ እጅግ የጎላም ነው። በዋናነትም ይህ የቅንጦት አውሮፕላን ለሀገራችን አቪዬሽን ለመንገደኞች ምቾትና ቅልጥፍናን በመስጠት የኢትዮጵያ አየር መንገድ በአፍሪካ ብቻ ሳይሆን በዓለማችን አቪዬሽን ኢንዱስትሪ ውስጥ ግንባር ቀደም እንዲሆን ያደርገዋል። ይህ ብቻም ሳይሆን የተሳፋሪዎችን ቁጥር የሚጨምር እንደሚሆንም ተነግሮለታል። በተመሳሳይ የኢትዮጵያ አየር መንገድ ግዙፉን ቦይንግ 777X አውሮፕላንን ከቦይንግ ኩባንያ ለመግዛት በቅርቡ ስምምነት መፈራረሙም የሚታወስ ነው። እንደሚታወቀው ከዚህ ቀደም የአፍሪካ ዋና መስሪያ ቤቱን በኬንያ ወይንም ደግሞ በደቡብ አፍሪካ ሊከፍት እንደሚችል ሲነገር የነበረው ቦይንግ ዋና መስሪያ ቤቱን በኢትዮጵያ ሊከፍት እንደሆነ ተገልጿል። በዚህም በደቡብ አፍሪካ ጆሃንስበርግ በተካሄደው የአፍሪካ የአቪዬሽን ጉባኤ ላይ ኩባንያው ቢሮውን በአዲስ አበባ ሊከፍት ማቀዱን ይፋ አድርጓል። እንደ አውሮፓውያን አቆጣጠር በ2023 ኢትዮጵያና ቦይንግ ኩባንያ የተወሰኑ የአውሮፕላን ክፍሎችን ኢትዮጵያ ውስጥ ለማምረት ስምምነት ላይ መድረሳቸውም የማይዘነጋ ነው። የአፍሪካ አየር መንገዶች በሚቀጥሉት 20 ዓመታት ውስጥ ብቻ ከ1000 በላይ አዳዲስ አውሮፕላኖችን እንደሚፈልጉም የኩባንያው ጥናት ያመለክታል። ከነዚህ ውስጥም 80 በመቶ የሚሆኑት አዳዲስ አውሮፕላኖች የአየር መንገዶችን መዳረሻ ለማስፋፋት እንደሚያገለግሉም ተነግሯል። በዚህ መሰረት የአሜሪካው ግዙፍ የኤሮስፔስ ኩባንያ ቦይንግ የአፍሪካ መቀመጫውን እስከ ቀጣይ ዓመት ድረስ ወደ አዲስ አበባ እንደሚያዛውርም ይጠበቃል። የአፍሪካ ግዙፍ አየር መንገድ የሆነው የኢትዮጵያ አየር መንገድ በዚህ ዓመት ከቦይንግ ኩባንያ ተጨማሪ 20 አውሮፕላኖችን ለመግዛት ተስማምቷል። ቦይንግ የአፍሪካ ዋና መስሪያ ቤቱን በኢትዮጵያ ለማቋቋም መወሰኑ ለሀገሪቱ ትልቅ እድገት ሲሆን በርካታ ጥቅሞችም አሉት። ይህም ደግሞ ኢንቨስትመንቶችን መሳብና በተለይ ለመዲናችን ነዋሪዎች የተለያዩ የስራ እድሎችን ለመፍጠር ትልቅ ሚና ይኖረዋል። እንዲሁም ደግሞ የአቪዬሽን መሰረተ ልማት የጥገናና ተቋማትን ማስፋፋትን ጨምሮ የኢትዮጵያን የአቪዬሽን መሰረተ ልማት የሚያሳድግ ነው። ሌላኛው የዚህ ግዙፍ ኩባንያ በሀገራችን ውስጥ መሰራት ያለው አስተዋጽኦ የኢኮኖሚ እድገትን የሚያመጣ ሲሆን ይህም የቦይንግ ዋና መስሪያ ቤት መኖሩ ተጨማሪ ኢንቨስትመንቶችን በመሳብና ሀገራችን በአቪዬሽን ኢንዱስትሪ ውስጥ ያላትን ደረጃ በማሻሻል የኢትዮጵያን ኢኮኖሚ ያሳድጋል። ይህ ብቻም አይደለም። በቦይንግና በኢትዮጵያ አየር መንገድ መካከል የተፈረመው የስትራቴጂክ የመግባቢያ ስምምነት ዓላማ እንደ የኢንዱስትሪ ልማት፣ የላቀ የአቪዬሽን ስልጠና፣ የትምህርት አጋርነትና የአመራር ልማትን የመሳሰሉ ቁልፍ ዘርፎችን የሚደግፍ ነው።
በአጠቃላይ የቦይንግ ምርጫ በኢትዮጵያ አቪዬሽን ዘርፍ ያለውን እምነት የሚያንጸባርቅ ሲሆን በሚቀጥሉት 10 አመታት ውስጥ በአፍሪካ ከፍተኛ የአየር ትራፊክና የአውሮፕላን ፍላጎት እድገትን ለማምጣት ተዘጋጅቷል። ይህ የኢትዮጵያ አየር መንገድ ኢትዮጵያን የአፍሪካ አቪዬሽን ማዕከል ለማድረግ ያለመ ሲሆን የኢትዮጵያ አየር መንገድ ከቦይንግ ጋር የተደረሰውን ስምምነት ይፋ ባደረገበት መግለጫ ቦይንግ የኢትዮጵያ አየር መንገድ በአፍሪካ የአቪዬሽን መሪ መሆኑን እውቅና ሰጥቷል። ከ70 አመታት በላይ ወዳጅነት ያላቸው ሁለቱ ተቋማት ከዚህ ስምምነት መረሳቸው ዓለም አቀፍ ደረጃቸውን የጠበቀ የአቪዬሽን አገልግሎት የመፍጠር ፍላጎታቸውን አመልካች ነውም ተብሏል። በመግባቢያ ሰነዱ ሁለቱ ኩባንያዎች ለ3 አመታት የሚዘልቅ በኢንዱስትሪ ልማት በላቀ የአቪዬሽን ስልጠና የትምህርት አጋርነትና የአመራር ልማት በጋራ ለመስራት መስማማታቸውን አየር መንገዱ አስታውቋል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን በዝግጅታችን እንደተደሰታችሁበትና ስለዚህ በጥቅምት ወር ወደ ሀገራችን የሚገቡ ግዙፍ ዘመናዊ አውሮፕላኖች በቂ መረጃን እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን ቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሁላችንም።